አልሐምዱላ ሳላ ሰላ ላ ረሱል ላ ተመልሰናል እና አላሁ ነገ የሚጠብቀን ኬላ ምን እንዳለ ከወዲሁ መግለጫ እየሰጠ ነው ያለው ማለት ነው ላለው ሰው እና ወጃ ሙኒብ መላሳ የሆኑ ልቦናዎች ላላቸው ሰዎች በዛ ባህሪ ከመጡ አልጨክንባቸውም ረህማነኝና እያለ ነው ማለት ነው ኡድኹል ቢሰላም እና በዚህ መልክ እንግዲህ ተውበተነሶህ አድርገው ራሳቸውን ጥፋታቸውን አርመውና አስተካክለው ወደ እኔ የሚመጡ ካሉ ነገ ያ ስህተት ተሰርዞላቸው በመልካም ስራ ውጤታቸው እድኩል ውሃቢ ሰላም ብዬ ጀነተና ዕምን ጋብዛቸዋለሁ በሉ እንግዲህ ወደ እኔ የተመለሳችሁ ባሮች ሆይ ጥፋታችሁን አውቃችሁ በወቅቱ ድክመታችሁን አርማችሁ ይቅር ብላችሁ እስከመጣችሁ ድረስ ረህማን ነኝና አልጨክንባችሁም በሰላም የዓለምንም ፍርሃትና ስጋት ጀነትን ግቡባት ተብለው ይጋበዛሉ ላህልማኖ ጃአለና አላ ምንሁም ዛሊከ የውም እና ጀነት በዚህ መልክ ተጋብዛችሁ ተገባችሁ እሱ የመጨረሻ የመኖሪያው አገር ውስጥ ነው የገባችሁት ግን ለአንድ ሀፍታ ግን ተስተናግዳችሁ የምትወጡና የምትባረሩ አይምሰላችሁ የመጨረሻ ጀነት የገባ ሰው ላሩጅ ወላ መውት እዲው አለቀ ማለት ነው የመጨረሻ ኗሪዎችና ዘውታሪዎች ናችሁ በሰላም ግቡባት እምልበት ጊዜ ይመጣል ይላል ማለት ነው ስለዚህ አንድ ሰው ጭራሹን ማጥፋትና ማክፋት የለብህም ቢባል ኑሮ ጀነት የማገኘት እድሉ በጣም ጠባብ ነበረ ግን አላ ስብንሁ ወተላ ያጠፉ ያከፉትም ጥፋታቸውን አውቀው በወቅቱ በህይወት በጤንነት እያሉ ከተመለሱ የዚህ ግብዣ ታዳሚዎች እንደሚሆኑ እያረጋገጠ ነው ይህንን ለማድረግ ያልታደለ ሰው ማንን ማማት አለበት ፈላ የሉመነ ኢላ ነፍሰህ ራሱን እንጂ ማንንም እንዲያረገ ሌላ አይችልም ማለት ነው ለሁማ የሻኡን እና እነዚህ እንግዲህ ሙኒብ የሆኑ ሰዎች መላሳ የሆኑ የአላ ባህሮች አጥፍተው አክፍተው ሲያበቃ ጥፋታቸውን በወቅቱ ተገንዝበው ተጸጽተው ከተመለሱ ጌታ ወደ ጀነተ ነዒም እንደሚጋብዛቸው ነው እዛ ከገቡም በኋላ ደግሞ መባረር መወንጀል የሚባል ነገር አያሰጋቸውም በሷ ውስጥም ደግሞ የሚፈልጉትና የሚመኙት ሁሉ ተሟልቶና ተካቶ ያገኛሉ ይላል ማለት ነው ጀነት ከገባህ እዳህ አለቀ ማለት ነው እዛ ውስጥ የሚጎል ነገር የለም ችግር ብቻ ነው የሚቸግረው ጀነት ውስጥ ችግር የሚፈልግ ሰው ካለ አይገኝም አለበለዛ ሌላ ኒዕማ ጨምሮ ከተባለ የፈለከው ሁሉ መጨመር አለበት ሁልጊዜ ማለት ነው ስብናላህ እና ማንኛውም እንግዲህ አርና አህሊል ጀና የጀነት ሰው የመጨረሻ ውዳቂ ድሀ የሚባለው ራሱ በዛ ዓለም ላይ ቢመጣ እሱን የሚያክል ና የሚወዳደር ባለጸጋ አይገኝም እንግዲህ ሁሉንም ደግሞ አላ ስብን ወተላ እጁን ብቻ ሳይሆን የሚያከብረው ቀልቡን ጭምር ነው ማለት ነው እና የመጨረሻ ቂማ ላይ ያሉት ሩሱሎቹ አንቢያዎቹ ያገኙትም ያው እነሱም የሚበቃ ደረጃ አላቸው የኔ ቢጤውም ደግሞ የመጨረሻ ደካማ የሚባለውም ጀነት ከገባ እሱም እኔን የሚያክል የለም ብሎ ነው ደረቱን ነፍቶው የሚከራከረው ማን ነው የኔን ያህል እድል ያለው ነው የሚለው መበለጡን አያቅም አላህ ልቡን አክብሮታል ማለት ነው ማንኛውም የፈለገው የመጨረሻ ውዳቄ የተባለው ለእኔ ያደረገውን ጌታ ለማንም አላደረገም ነው የሚለው በራሱ እድል ይረካል ይኮራል ማለት ነው ይሄ ነው እንግዲህ ሀብት ማለት በዱንያ ላይ ሁልጊዜ ሰዎች የማይጠግቡት ለምንድን ነው ሌሎች የሚበልጡኛል ማለትን ስለሚያቅ ነው ያለው ዝም ብሎ መላይን ይጨምራል አሁንም መላይ መምጣት አለብ ሌላም ተወዳዳሪ እንዳይቀድመው ማለት ነው እዛ ግን መጀመሪያ አንተን የሚያክል ባለ ሀብት የለም የሚል ስሜት ልብ ውስጥ ይዘራበታል ከዛ እርግጥም ደግሞ የሚፈልገው የፈለገው ቢዝቀው የሚያልቅ ነገር አይደለም ያን ሁሉም እኔ የመጨረሻ ባለድል ነኝ ብሎ ነው ረፍት የሚያገኘው ማለት ነው ለሁም ያሻኡነ በዛች በጀነት ውስጥ ለሁሉም ታዳሚዎች የሚሹትና የሚፈልጉት ሁሉ ይደረግላቸዋል ይሟላላቸዋል አንድም ነገር አንተ በልብ ውስጥ ትር ታለች አንድት የፈለግካን ነገር ወዳው በቀጽበት ነው ያችን ነገር የምትሟላው ማለት ነው አንተ ብቻ ለመመኘት ለመጠየቅ አቅሙ ይኑርህ ከዛ በኋላ አልተዘጋጀም አልደረሰም አልተገዛም አልተጫነም የሚባል ነገር የለም ወዳው በሰኮንድ ሁሉ ነገር አንድ ነገር ልብት እዚ ላል ወዳው ጃሂዝ ነው አሁን ተዚላል ላል በሚሏቸው እያሉ ሲያስተምሩ ረሱል አለ ሰላት ሰላም አንድ በደው የተነሳና ምን አለ እኔ ቦ ግመል ወዳለሁ ግመል የሚገኝ ይሆን አለ ግመል ይቸግረዋል አላ ነው መንጋ ግመል አንትቶ የሚሰጥ አሉ አንዱ ደግሞ ተምር ዛፎ እንደ አቁማደ ሰው የሚያስበው የተምር ዛፍ የተሞላበት ሀዳይቅ በቃ ዳርቻው የማይታወቅ ሜዳ ወስዶ ይኸው ያንተ ተምር ነው ይለዋል ብቻ ጠይቅ የፈለግከውን ነገር አንዱ ደግሞ የባሰ እኔ እርሻ ማረስ እፈልጋለሁ ጀነት ገብቶ ጭቃ ውስጥ እርሻ ታላረስኩኝ ያረከም አለ እርሻ በሬ የሚኖር ይሆን ማረስ የሚቻል ይሆን አለ ማሻላ የተንጣለለ እርሻ ነው የሚሰጥሃል ሰንጋ ሰንጋ የመሰለ ባሬ ይመጣልል ይጠመድ ተጠምዶ ተዛ ፈሩን ቀደ ስትሄድ አንድ ፈርዛ ስትወጣ ከኋላ ያለው ወዳው ተስር እየበቀለ እያበበ እያፈራ ዘወር ስትል መታጨዳው ዳው ደርሷል አሉ በቅጽበት ወዳው እንዳንተ ስድስት ወር ሰባት ወር አያስጠብቅም እዚህ እና አንዱ ፈር አንተ ዳር ስትደርስ ኋላ አፍርቷል ወዳው በቅጽበት ይታጨዳል ወዳውኑ ይከመራል ወዳው ይወቃል ምርቱ እንደዚህ ጋራ መስሎ ይከመርለታል ይሄው ለምፈልገው ይሄን አይደለም ይባላል ማሽ ምን ታረ ምን ትፈልጋል በቃ ስሜቴን ተወጣውን አልፈልገውም ካሁን በኋላ ብሎ እንደተከመረ ጥቶት ዘወር ይላል ያው ሰው ልጅ እንግዲህ ሁያው ማለት ነው ዝንባሌው ፍላጎቱ ምንድነው አላህ ቃል ስለገባ እምትፈልገውን አሟላለሁኝ እስካለ ድረስ ያንተ የፈለከው እና የጠየከው ነገር የለም የሚባል ነገር የለም ጭራሹን ማለት በዚህ መልክ ነው መስተንግዶ የተዘጋጀውና እና ተጠናቅሮ የሚጠብቃችሁ እያለ ነው አላ ስብን ተላ ወለደና መዚድ ባይገርማችሁ እናንተ የምትጠይቁትና የምትመኙ ሳይሆን እናንተ የማታቁት የማታስቡት ተጨማሪ ሽልማትም አለ ጠይቀህ ነው ደግሞ አንተ የማታቀው የማትጠይቀውን ነገር አንሰጥሃለሁ ይጨምር ይላል አላ ስብን እንደ አይነት ሀገር ነው እየደያን ያለ ነው በየቀኑ ስብሐንአላህ እንደ መስተንግዶ አልፈልገውም እያለ ነው ያለው በተግባባ በቃላችን ባንል በተግባራችን ይቅርብ ይግድ የለም እዚ ብቻ እንዴ የተወሰነች እንትን ሰጠኝ እንጂ ጀነት አያስፈልገኝም እያሉ ነው የሰው ልጆች ግን አላህ ሁሉ ማዕረድ ነው እያስተዋወቀ እኮ ነው ገባየውን እያስተዋወቀ እኔ ቦታ እንደዚህ አይነት ሀገር አዘጋጅቻለሁ እንደ አይነት ሽልማት አለኝ አርድ እያደረገ ነው አላህ የሚሰማው ቢገኝ ማለት ነው ولدينا مزيد نا جنة هلو نقر أموالتو أستكاكلو ودهستم التطلع درس كل نقر مال عين رأت ولا أذن سميعات ولا خطر على قلب هم ولتو ودهستم التطلع بزاب بن يستم التطلع هذا الرقب هل هال يا أهل الجنة هل من مزيد متفلق قد الله على من التعزز أقرأ جنة شايفة ستقابا قاشة من التعزز يلا الله شلو متو ምን ልታዘዝ የሚላ አላህ ረብ ልዓለሚን ነው ስብሓን አላህ ምን ልታዘዝ ምን ልጨምር ብሎ ይጠይቀሃል የሚጨምረውን ነገር ቶ አላ በሱ ደረጃ ምን ልጨምርልህ ማለት ከዚህ በላይ ስልጣን አለ ከዚህ በላይ ክብር አለ ምን ልታዘዝ ሲልህ ምንም ምንም የሚያስፈልግ ነገር አለ ወላ እኛ ካሰብ በላይ ነው ይሄ ሁሉ ይሆናል ብለን አላሰብ ነበረ ምን የጎደል ነገር አለ ፈልግ ፈልግ ኋላ እንዲ ነገር ረስቸ ነበረ አሁን ጠይቅ የፈለግከውን ብሎ ያናዝዝሃል በግድ አልተውህም ታልጠየክ በስተቀር አንድ ነገር ሲልህ የምትጠይቀው ታጣለህ ስታጣ እኔ ነግረሃለሁ በቃ ምንም አደል ችግር የለም ይልና መጋረጃውን የኑር መጋረጃ በማካከል እንደዚህ ይከፍተዋል ሲከፍተው ረበል አለሚን ታያለ በግሀድ ማለት ይሽ ይህን ያህል ነገር እያለህ የምትጠይቀው አታህ ይልሃል እሱን ስታይ በቃ ባለበት ሁሉ ራሱን ይስታል ፌንት ይሆናል ማለት ነው ጀነት የሚባለው ነገር ያ አልባሳቱ ጌጡ መጠጡ ሁሉ ነገር ረስተ ፍዝዝ ብለ እንደዚህ አይነት ተሰምሮ ጌታ ማየት ይሆናል የፈለገውን ያህል ያሳይህና ይችናት ኒዕማ ስስት ዝም ብላ ነው ትላለ ማለት ነው ግን ረስተዋል ትልቁ ኒዕማ ረስተህ አንተ ምንም እንፈልገው የለም ትላለ ማለት ነው ስብናላ የሰው ልጅ እና አላህ እንግዲህ ስብንሁ ወተላ ሃልሚን መዚድ ማየሻኡነፊያ ወለደይና መዚድ እኛ ዘንዳ የሚጨመር ነገር አለ እናንተ እኳ ትዝባ ይላችሁና ባትጠይቁ እንጨምርላችኋለን ይላል መጀመሪያ ሰላሙን ቀውለምን ረብረሒም በቃል ሙባሸረተን እንግዲህ አላህን ረብልዓለሚን አንተ ያለምን አስተርጓሚ ያ ሰላሙን አለይኩም ቢማስበርቱም ብሎ የሰላምታ ቃል የደስታ መግለጫ ሲያደርግልህ እንደገና ደግሞ ምንልታዘዝ ምንልጨምር ሲልህ ከዛ አልፎ ራሱን በግልጽ ሲያሳይህ ምን አይነት ክብር ነው የሚሰማ ምን ያህል ደስታ ነው ያለው ይሄ ሁሉ መስተንግዶ ነው ይላል ማለት ነው እና ይህ ሁሉ እንግዲህ አላህ ለወፈቃቸውና ላደላቸው ነው ማለት ነው ሌሎቹ የተረገሙ ሰይጣኖች ደግሞ ይሄ ሁሉ ተነግሯቸው ተመክሯቸው የማይዋጥላቸው አሉ እነሱ ደግሞ ወደፊት አለ ይላል ወከማአለክና ቀብለው ሚንቀርኒን እና ይህን ሁሉ ዲል እያስተዋወቅኩኝ ነው የራቴን ጸጋዬን ሸቀጤን እያስተዋወቅኩ ነው ግን ከእናንተን በፊት ብዙ እመሞች ይሄ ሁሉ ነገር ሲነገራቸው አንቀበልም ብለው አምፀው እና ገረው ለጥፋት የተጋለጡ አሉ ስንት መሰሏችሁ እናንተ አላያቸኋቸው አላወቃቸኋቸው መላይነል እኮ ነው ይህን የመሰለ ግብዣ አልቀበልም ብሎ ለጥፋት የተጋለጠው ይላል አላ ስንቶች ናቸው ከም ወከም አለክና ቀብለቁ? ሚን ቀርኒን ሚን አህል ልቁሩን ተክፍለ ዘመናት ህዝቦች ይህንን የአላህን ግብዣ አንቀበልም ነቢያትን አንከተልም ብለው በማመጻቸው በዛኛው አለም ብቻ ሳይሆን እዚህ ምድር ላይ የመኖር እድላቸውን አኮላጅተን ለድቄትና ለውድቀት የዳረግናቸው ስንቶቹ ናቸው ይላል አላ ስ ታሪክን ጠይቅ ወደ ኋላ መለስ ብለ ሁም አሸዱ ሚንሁም እና የወትሮቹ ጥጋበኞችና ትቢተኞች አሁን ካሉት ከእናንተ ጓደኞች የበረቱነ የበረቱ ነበሩ በኩፍራቸው ይላል ንግሪ እንደ ቀውሙ نوح እንደ ቀውሙ ሁድ ስታቸው እንደ ማን አሸዱ ቁዋ የሚሉ ጥጋበኞች ነበሩ እነዛ ሁሉ ይህን ሁሉ ነገር አላህ የነገራቸው እንቢ ብለው ጥፋትን በመምረጣቸው ነው ያጠፋናቸው ይላል ነው ሁም አሸዱ እነዛ የወትሮቹ ካዲዎችና ጥጋበኞች አሁን አንተን ተሚያንጓጥጡህና ተሚያባሽቁህ እጅግ የበለቱና የጠነከሩ ተቃዋሚዎች ነበሩ ይላል በጥሸን እና በአያያዝ ጥላትን በማጥቃትና በማድቀቅ ወደር የሌላቸው ነበሩ ይላል ወይታ በጦሽቱም በጦሽቱም ጀባሪን እንደሚላቸው ማለት ነው አንድ ተቃዋሚያቸውን ያገኙ እንደሆነ ድምጥማጡ ነው የሚያጠፉት ዘር ማንዘሩ ምንም ርኅራህ የሌላቸው ማንም የማይገላገልና የማይቋቋማቸው ጥጋበኞች ነበሩ ማን ይነካናል የሚሉ እነዛን ሁሉ ምን አደረግ ናቸው የታሪክ አተላ ወደቁ ሁላቸው አሁንም ታዲያ በእናንተ ጊዜ ያሉ ጥጋበኞች ምናልባት ይህንን ረስተው ከሆነ አስታውሷቸው አቅማቸውን እንዲያውቁና ከወዲሁ እንዲመለሱ እንቢ ካሉ ግን የነዛ የታሪክ ጥራጊዎች ተጨማሪ ይሆናሉ ይላለ ነው ፈነቀቡ ፊልቢላድ ሀልሚመሒስ እነዛ ሁሉ ጥጋበኞች ጌታን ፍሩ ተጠንቀቁ ሲባሉ ማን ነው ከኛ የበለጠ ሀይለኛ ማና ለብን እያሉ ሲደነፉና ሲያናፉ ከርመው በመጨረሻ ግን ዱላችን ሲዘነዘርባቸው ቁጣቱ በየ ሀገሩ መፈርጠት ጀመሩ ይላል ማለት ነው ያላ ቅጣት ሲመጣ ማምለጫ አለ መስሯቸው ይራወጡ ጀመር ለመዳን ማለት ነው ሐል ሚን ማምለጫ አለ ጌታ የፈለገው ሰው የትደ ነው የምታመልጠው ሰማይ ብትህድ ሀገር ነው መሬት ብትገባም ሀገር ነው ባህር ብትገባ የብስ ምን ማምለጫ አለ ግን እነሱ የፍራታና የድንጋጤያቸውን አቅማቸው እስቲ ያልቅና ትንፋሻቸው እስቲ ቆረጥ ሮጡ ፈረጠጡ ግን አላመለጡም ይልሃል አላ ስብን ተላ ሀልሚመሒስ ሀልሚመንጀን ሚመፈር ማምለጫ የለም ጌታ የፈለገው ሰው የትምህዶ አያመልጥም እሱ ብቻ እሱ ጋራ መታረቅ ነው የሚያዋጣ እንጂ በእሱ ላይ አምፀህ ሩጭ አመልጣለሁ ማለት የለም ሌላ ግዛት የለምና በአለም ላይ ሰዎች ጋራ ባለስልጣናት ጋራ ብትጋጭ የሱ ግዛት የተወሰነች ክልል ናት ከዛች ከወጣ በቃ ነጻ ትሆናለህ ማንም መቶ ላይ ያጠቃ አይችልም ማለት ነው እኔ ጋር የተጣላ ግን የት አገር ህዶ ነው ፖለቲካ ትገኝነት የሚያገኘው ሁሉም አለም የኔ ነውና ከእኔ ማምለት ከፈለጋችሁ ወደ እኔ መሸሻ አለባችሁ نوم من الله هل من محيص هل من مفر وملجئ غير الله سبحانه وتعالى ما في أحد إن في ذلك لا إن هون ينقر قواتش ونقر يا أهل الجنة يا أهل النار يا سوج. من النتاج ون ينقر كنا يام مساكر كن يما الله لب لعلو سو لب تألقو سانة آتن تفلتو يمي قبعتك أكل لعلو سو ذكرى عيدة بلغة ጥልቅ የሆነ ተግሳት ነው እየነገርኳችሁ ያላችሁት ጆሮ ዳባ ልበስ ብላችሁ እንደ ቀላል እንዳታልፉት እነ ፊ ዛሊከ ልመዝኩሪ ሚን ቅሰት አህል እና የጀነትም ሰዎች ሆነ የጀሃናምም ሰዎች ወደፊት የሚያጋጥማቸውን ነገር ባጭር ባጭሩ እየጠቀስኩና እያስተወስኩላችሁ ነው ያለሁት ይሄ መግለጫ ደግሞ ልብ ላለው ሰው ሁሉ መመሪያ ነው መመከሪያ ነው እንደዛ እንዳልሆን ብሎ ተመጥፎው እንዲርቅ ከመልካሙ እንደ እንዲቀላቀል ጠቃሚና መሪ የሆነ ተግሳት ነው ይላል ማለት ነው ጠቃሚ ተግሳት የሚሆነው ሊመን ቀልቡን ሰሊም ንጹህ ልቦና ላለው ሰው ልቦና ከተበላሸ በሰይጣን ተተበረዘ እሱ አልቆልሃል ማለት ነው ግን ጤናማ እምሮ ላለው ሰው አሁን የተሚነገሩት ነገሮች በጣም ጠቃሚና ገንቢ የሆኑ መርሆች ናቸው ይላል ማ አዋ አልቀሰማ ወሆ ሸሂድ ወይም ደግሞ ጆሮውን የአላህ ምክር ሲነገረው ያአላህ መመሪያ ሲቀርብለት ጆሮውን ደቅኖ ከልቡ ሰው ወሆ ሸሂድ ሀሳቡን ሰብሰብ አድርጎ በሆነ ነገር መወሳወሱን ትቶ ለቁም ነገሩ ጆሮውን ለግቶና ደቅኖ በሚገባ ለሚሰማና ለሚገባው ሰው ይሄ አሁን የተነገረው ነገር ቀላል ተግሳት አይደለም ይላል አላ ስብን ተላ እና በጆሮአቹ ብቻ አይደለም አው አልቀሰማ ወሆ شهید በልባችሁ ስሙት ልብን ሀዲር አድርግ ያቁም ነገር ሲነገር የተለያዩ ወሳውሶች ውስጥ አትግባ በሙሉ ስሜትህ እኔ የምልህን ከሰማህና ታጣጣምክ ይሄ ተግሳት በልብህ ሰርጦ ከገባ ህይወትህ ይቀየራል ጌታ ጋር ተጣራቀለህ ያነ ዳይ አልቃል ኢላላህ ስብሃነ የአላህ አያቶች ሲነበቡና ሲቀረቡ ግን ከልቡ የማይሰማ ተደቡር የማይሆን የማይረዳ ሰው ከሆነ በለምጠ ውሃ ላይ ድንጋ ላይ ውሃ እንደማፍሰስ ይሆናል ዝም ብሎ እየተንሸራተተ ይሄዳል አንተ ግን ጥር የነሁል ጊዜ ማለት ነው እና ከልጁ እንዳሉት ረሱል ላ ከልኩዚ ሙጀክየን የአሽቅያዎች ልብ ተግሳጥ ምክር አይገባውም አሉ እና እሱ ምሳሌው ምንድነው የተደፋ ኩባያ ማለት ነው ይላል የተደፋ ኩባያ እዚህ ላይ አንድ ኩባያ አፏን ወደ ላይ አድርገ ታስቀመጥካት ውሃ ብቀዳባት ወዲያው ትሞላለች ተደፋት ግን የዓለምን ይቃንሳን አንድ ጠብታ ይገባል እሷ ውስጥ እንደዛ ቀልብ ይገለበጣል ከተገለበጠ በኋላ መህማ ተእቲና ብህ ሚን አየትን ነው የምትለው እንደ ሰዎች ማን ፈለገውን ብትለፈልፍኛ አንሰማህም ባካ ዘር በላትድከም ይልሃል ማለት ነው ለምን ኩባያውን ደፍቷል ኩባያ ተደፋ በቂጡ ላይ ብትደፋ እንደት ድርጎ ሊገባበት ይችላል ልባችሁን ቀጣ ርጋ ደቅኑት የኔ ራማ የኔ ኒዕማ የኔ ዕልም የሕክማ እንዲገባበት ልብን አስተካክለህ ደቅንና የአላህን መንሃጅ ለመቀበል ተዘጋጅ ተደፋኸው ግን ተደፍተ ትቀራለህ ይላል አላ ስብሓን ወተላ ወለቀድ ከለቅና አሰማዋት ወልአርض ወማ በይነሁማ እና ሰማያትንና ምድርን በመካከላቸው ያሉትንም ስፍር ቁጥር የሌላቸውን ፍጥረታቶች የፈጠርነው እኛ ነን አለ ከኔ ሌላ ዓለም ውስጥ አንዲ ነገር የፈጠረና ያበረከተ ይላል ፊ አያም ያውም ይህን ሁሉ ጉዙፍና ሰፊ ስፍር ቁጥር የሌለውን ዓለም በስድስት ቀናት ነው ፈጥር ያጠናቀኩት ከዚህ የበለጠ ሀያል ጌታ አለ ማን ነው እስቲ እስቲ ንገረኝ ዓለምንም ያህል ነገር ይችን ቤት እንኳን አሁን ይችን መስጅድ ለማቆም ስንት አመት በላይ ነው ስንት ሰራተኞች የሚረባረቡት ይችን ማትረባ ቤት ለማቆም አላህ ግን ዓለምን ሰማውንም ምድሩንም አርሽን ኩርስዩን ሁሉን ነገር በውስጡ ያለ ስፍር ቁጥር የሌለ ፍጥረታት ለመፍጠር ስድስት ቀናት ነው ብቻውን ያለምንም ረዳት ያለምንም አማካሪ ይህ አይነት ሀያል ጌታ ጋር መጣላት ያዋጣል ይላል እና ወለቀድ ከለቅነል ኢንሳ ሰማዋቲ ወለአርዶ ወማ በይነውማ ፊ ሲተት አያም በስድስት ቀናት ስድስት ቀናትም ለሱ ሲበዛ ነው አላ ያው ለሕክማውእንጂ ስድስት ቀናትም እንዲወስድበት ያደረገው ቢፈልግ በስድስት ሰኮእንድ ማልቋል ማለት ነው ግን በዚህ እንግዲህ ጊዜ አለምን በሙሉ ዳር ያለምን የዓለምን ምረዳትና ተባባሪ ፈጥሮ ያስቀመጠ ጌታ እንዴት ከእሱ ጋር መጣላትሻለ የ ሰው ልጅ ደካማው ይላል ወማ መሰናም ይልጎ እና ይህንን ያህል እንግዲህ ከባድ ስራ ሰርተን ስናጠናቅቅ በስድስት ቀናት አንዲት ዲካም የምትባል ነገርም አልነካችንም ይልል من لغوب من تعابين سو كبد على سرا بسرعة قطر وداونو لا بوين تبات تبال ادلم دي تنفاشو يقور ارطال يزل نا انكون عالمن ام يحل نجر ب 6 كنا ما مالت من يحل ديكام نو مسنا من لغوب عندي تدو دي قنطاتم دي ديكام غير النكان ام يا الله انغري حيلو من يحل اندهونه يا سايحال ما فاصبر على ما يقولون እና እነዚህን ሁሉ ቁም ነገሮች በዚህ መልክ ከነገርካቸው ና ካስረዳቸው በኋላ ያረሱለና ይላል እነሱ ሀቁን ጥለው ውሸቱን የሚያመነዝቡ ከሆኑ እነሱ በሚናገሩት ህገ ወጥ እና አላ አሉ ቧልታ ታገሳቸው አንተ ቁም ነገሩን ነግረሃቸዋል ከዛ በኋላ አንተ ሻሮን ካሄኑን ከዛ ብያሉ ቢዘላብዱ ዝም በላቸው አፋቸው ውስጥ ነገር ይለፍልፉ አንተን የሚጎዳህ ነገር የለም አንተ እንደሆን ኬን የመለክተኛ ነህ እነሱ ግን የተለያየ ስም ማጥፊያ ዘመቻ ቢከፍቱና አንተን ቢያጥላሉ የፈለገውን ሁሉ ይበል ዝም በለው ታገስ ይላል ማለት ነው ወሰቢህ ረቢክ ከዛ በኋላ ጌታህን ማጥራት ጋር አወድሰው ጌታህን ማመስግን ጋር አጥራው ወይም ማለት ነው እና አንተ ሁለት ነው ስራህ ማለት ነው አንደኛ ሪሳለት ማድረስ በጥሩ አንደ አንደበት ጌታ ምን እንዳዘጋጀ ለጥላቶችም ለወዳጆችም ይህን ይመስልሃል ብለህ ንገራቸው ከነገርካቸው በኋላ እሺ ብለው የሚቀበሉ የሚከተሉ ታሉ እሰየው ታደሉ ካልሆነ ግን ነዚህ ሁሉ ተነግረው የማይሰሙና የማይገባቸው አንተን የሚያንጓጥጡና የሚያስተባብሉ ካሉ እነሱን ተዋቸውና ወደ ሁለተኛው ስራ ተራመድ ይላቸዋል ማ ሁለተኛ ስራ ምንድ ነው ፈሰብ ቢሀምድ ረቢከ ኢዛ ፈረቅ ተፈንሶብ ወኢላ ረቢከ ፈርቀብ እንደሚለው ማለት ነው እና ሪሳላ አዳኡል ሪሳላ አንዱ ተልኮ ግዴታ ነው እሱን ካደረግክ በኋላ የተቀበለው ተቀበለ ያስተባበለው አስተባበል አይደለም ከዛ ቀጥለ ወደ ግል ስራ ትመለሳለህ ሱብሓን ረቢ አልአላ ስብሓን ረቢ አልዐዚም እያልክ ጌታህን ማወድስ ማመስገን ይህንን ባደረግክ ቁጥር አንተ ኃላፊነትህን ተወትሃል ሪሳላህን አድርሰሃል ጌታህን አወድሰሃል ከዛ በኋላ የምትጠይቅበት ነገር የለም ይላለምን ነው ቀብለ ጡሉዕ ሸምሲ ወቀብለ ልغሩብ ሰቤ ቢሐምዲ ረቢከ ጌታህን ከማ መስገን ጋራ አጥራው ስብና ላ አልሐምዱ ላህ እያልክ ማለት ነው መቼ ፀሐይ ከመውጣትና ፀሐይ ከመጥለቋ በፊት በተለይ በነዚህ ሁለት ወሳኝ ክፍለ ጊዜዎች ማለት ነው ሁልጊዜም ጌታን መርሳት የለብህ መዝኩርላ ክረን ከራ ነው ግን ቢያንስ ቢያንስ አዝካር አሶባህና አዝካር አትርሳ ይላል አላ ስብ الله بسلام تسنت مكرا تسنت عدقاء عدنو بسلام كلفين شرسة اندت النساء دركن جيتا ست النساء سبحان الله والحمد لله ولا إله إلا الله بلغ ودياس يكرب لجيتا أه بسلام والتهسراه لغ من ما دقاء ساقات مهبيت بسلام ست من اندزاو سبحان الله والحمد لله ولا إله إلا الله تالك ونية يكأنون ونية ورتهان كفل كمالتنا بزي ملكس احاية تمتلك وانناس احاية بفيت بعد لو ساعت ساعت بتلي ጠዋትና ማታ እኔን ማወደስህንና ማመስገንህን አትርሳ ይላለ ማለት ነው ይሄ እንግዲህ በዛሂረ ዚክር አሁን እንዳል ነው ሊሆን ይችላል አንዳንዶቹ ዕለሞች ደግሞ ኪናየቱን አን ሰላት ልፈጅሪ ወሰላት ልአስሪ ብለው የፈሰሩ አሉ ሶላት ልአስር ና ልፈጅርን የቀኑ መነሻና መድረሻ ላይ ስለሆኑ እነሱን ሁልጊዜ እንዳያመልጡ ተጠንቀቅ ይላል ማለት ነው ሌሎቹ ግደለም ማለት አይደለም እነሱን የጠበቀ ጎበዝ ሌላ ሶላት ያመልጠዋል ማለት ዘበት ነው ፈታኞቹ እነዚህ ሁለቱ ሶላቶች ናቸው ማለት ነው አስር እግዲ የቀኑ ማጠቃለያ ላይ ስለሆነ የተለያየ ስራ ላይ የተጠመዱ ሰዎች ስራቸውን ለመጨረስ ይዋከባሉ ማለት ነው ጊዜያቸው እያለቀ ነው ከደሞ ሊወጡ ስለሆነ እና በዛይ ሰዓት የተለያዩ ስራዎች ይረባረቡበሃል እነዛን የዱኒያ አሽቃሎችን ስታባረር አስር ታመልጠሃለች ከሰርክ ማለት ነው እንፋተሁ ሰላቱ ልአስር ፈከንማ ዊትራ አህለሁ ወማለሁ እንዳለው ማለት ነው ፈጅር ደሞ ፈታይ ናት የእንቅልፍ ሰዓት ናት ማለት ነው በዛይ ሰዓት እንግዲህ ስትደክሞ ላሃል እንቅልፌን አልጨረም እያልክ ስታኳርፍ ሶላት ልፈጅር ታመልጣለች ማለት ነው ሶላት ልፈጅር እንኳን ፈርዶ ቀርቶ ሱናዋ ራሷ ከይሩ ምን ዱኒያ ወማፊያ ስብናላ ረካአተ ልፈጅር ምን ዱኒያ ወማፊያ ሱነት የሰገደ ሰው ተዚያ ዓለም ላይ ያለን ንብረት ሁሉ ካገኘው የበለጠ ነው ይላል አንዷ ፈርዱ ካመለጠን ግን ምን ያህል ነው ከሳራ እነዚህን ሁለት ፈታኞች ሰላቶች የሰገደ ጎበዝ ደግሞ ዙር ያመልጠዋል ማለት ዘበት ነው መሪብ ያመልጠዋል ማለት እሻ ማለት ዘበት ነው ስለዚህ እነዚህ የኢማን መለኪያ ናቸው ሁለቱ ኬላ ላይ ያሉት ስግደቶች እነሱን አጠናቀ ስገድ ይህን ካደረግ ከአንተ ምንም ችግር የለብህም ወሚን ለይል ፈሰቢሖ ከዛም እንደገና ኸይራ አይጠገብምና ከሌሊቱም በተወሰነው ክፍለ ጊዜ ጌታህን ወዲሰው ለምን እንደ ካፊር ዝም ብለ ማታ የወደክ ፈጅር ዝም ብለ ተለሊትም ድግ ብለህ እንደው ሁለት አራት ረካ አቆ ብሰግድ የሚጨምርበት ጥሩ ነው ይላል ስብናላ አላ ኸይርን ይወዳል ነው ተለሊቱም በተወሰነው ክፍለ ጊዜ ጌታህን ለሊት ስትንቀሳቀስ እንኳን ተነስተ እንኳ ውዱ አርገ ባትሰግድ ልክ ተጎነ ወደ ገንስት ስብናላ ታልክ ያ ራሱ ይገኝልሃል ማለት ነው ወአድባረ ሱጁድ ተሱጅድም በኋላ ማለት ያው ስጁድ አድርገህ ሶላት ማለት ነው እዚ ላይ ሱጁድ እና አምስት ወቅት ሶላቶችን ሰግደህ በጨረስክቁጥር አዝካሮች ሶላት አትርሳ ደግሞ አየተ ልኩርስ ትቀራለ ሱብሓናላ አልሐምዱሊላአላሁ አክበር የሚለውን 3ሳ3ስት ጊዜ ተደግመለህ እነዚህ ተሶላት ቀጥለው የሚመጡ ደግሞ በጣም ወሳኝነት ያላቸው አዝካሮች ናቸው ማለት ነው እነዚህን ካደረግ አንተ ምንም ችግር የለብህም ይላል አላ ስብን ተላ እሺ እኛ ሌላ ሱራ ልንሻገር ነበረ መጀመሪያ የተዘጋጀ ነው እችን መጨረስ አልቻልነም ወሰለ ላ ወሰለም አለነቢይ ወይላ ሊቃን አኸር ተራፊውን ነገ ንመለስበታለ